አምብረም አሪፍ ነው አንተ ይቀራዛ አንተ ሰው አንተ ነው አይገርምም እናትህ ወደ ቀረብ በላን ዋቀረ ሂድ ይዘው አረ በእናትህ እጅን እንዳይጎታ አንተ ሰው ምንም ነገር አልያዙም እኮ አልገባልኝ። አረ አንድ የሚበላ ነገር በእናት ኦኬ እሺ ተዘጋጀዋ። አዎ አንተ በጣም ገብቷል። አሁን ትታያለህ። በደንብ ነው የገባው። ና እኔንም እስቲ አንተ ግዴታ ያስፈራል። በእናትህ ወደዛ ጋር አትሄድም። አልጀንተም ባ ኤፍኤስ በላለ እንትም እንዴት አድርጌ ልፈጋ ኦፋ ተጠቅም እዛ ጅጋ ኮንሽግን ይከራጅ እሺ አይደለም እንደምታስተው